ሰላም እንደምን አላችሁ ተመልካቾቼ እንኳን ወደኔ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ ተመልሻለሁኝ። ያው እዚህ ጋር እንደምታዩት ቆንጆ የሆነ የጾም ፍርፍርና የጾም እንቁላል ፍርፍር አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ደግሞ ላይክ ማድረጋችሁን አትርሱ። እንግዲህ አሁን ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። ያው እዚህ ጋር እንደምታዩት በዋነኛነት ለስራው የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁ። በርበሬ፣ ነጭ ሽንኩርትና ዝንጅብል፣ ቃሪያ፣ ሽንኩርት፣ ቲማቲም፣ ቶፉ ኤክስትራ ፈርም የሚለውን ብትገዙ ይመረጣል። ወጥም ከሰራችሁ ወይ እንቁላል የምትፈረፍሩት ከሆነ ኤክስትራ ፈርሙ ጥሩ ነው ብዬ እላለሁኝ። እንግዲህ አሁን ስራውን ስጀምር ያው እንዳልኳችሁ ኤክስትራ ፈርም በጣም ጥሩ ነው። ከዚህ በፊትም ወጥ የሰራሁት አለ፣ ሄዳችሁ ቼክ ማድረግ ትችላላችሁ። የተጠቀምኩት ኤክስትራ ፈርም ነው እና በውስጡ ውሃ አለ። ውሃውን ካጠፈፍን በኋላ በፔፐር ታውል እየደጋገምን ውሃውን በላዩ ላይ ያለውን ውሃ እናደርቃለን። እዚህ ላይ ደግሞ ለፍርፍሩ የሚሆን ሽንኩርት አቁላላለሁ። ከዛም ቲማቲም ትንሽ ጨው አድርጌያለሁኝ አብሬ። ያው በቃ እንደ አሸር በሸር ማለት ነው። ሁሉንም ብቻ ቶሎ ቶሎ ያው ሽንኩርቱ ስለተቁላላ ከሽንኩርቱ በኋላ ቲማቲሙም በርበሬውንም አንድ ላይ ጨምራለሁ። ይሄንን ቶፉ የማታገኙ ካላችሁ እና በቤት ውስጥ በቀላሉ ማዘጋጀት ትችላላችሁ። እንዴት እንደሚዘጋጅ ከፈለጋችሁ ደግሞ በጣም ጎበዝ ዩቲዩበር አለችና በቀላሉ እንዴት አድርጋ በቤታችን ውስጥ ማዘጋጀት እንደምንችል አሳይታናለች። ከታች ሊንኩን አስቀምጥላችኋለሁ እና በቤታችሁ ውስጥ መስራት ከፈለጋችሁ የቤትን የመሰለ ነገር የለም እና የእሷን ሊንክ በመጫን አይታችሁ በቤታችሁ ውስጥ ማዘጋጀት ትችላላችሁና በጣም ጎበዝ ልጅ ናት። ህይወት ትባላለች። ያው እንዳያችሁት እዚህ ጋር ያው ነጭ ሽንኩርት ጨምሬያለሁ ከበርበሬው በኋላ። ከዛ ይሄም እየተቁላላልኝ ማለት ነው። ቶፉን ማዘጋጀት ጀምራለሁኝ። ትንሽ ፈጨት እናደርገውና በሹካ ማለት ነው። ከፈለጋችሁ ኦቨን ውስጥ ትከቱታላችሁ። ትንሽ ውሃው እንዲመጥላችሁ ዘርዘር አድርጋችሁ ኦቨን ውስጥ ትንሽ ደረቅ እንዲልላችሁ፣ ካልሆነም ደግሞ ያው እኔ እንደማደርገው ትንሽዬ ዘይት አድርጋችሁ ውሃው መጠጥ እንዲል ትንሽ ውሃ በኋላ ስንሰራ ውሃ በውሃ እንዳይሆን ማለት ነው እንጂ ለሌላ አይደለም። እንደዚህ ትንሽ ደረቅ እናደርገዋለን እና ትንሽ ከሞቃ አንድ 5-7 ደቂቃ ያህል ጠበስ እናደርገዋለን። ከዛ ሙቀት ከነካው በኋላ ራሱ ካወጣችሁት ውሃ ራሱ በጎን በኩል አጥልሎ ይወጣል፣ ይለያል በኋላ ማለት ነው ትንሽ በረድ ሲል። ስለዚህ እዛኔ ወይ አጥፋችሁ ማውጣት አሁን ደግሞ በፔፐር ታውል ከውስጥ እንዲመጣው ማድረግ ነው። በተመሳሳይ መጥበሻ ላይ ትንሽ ዘይት አድርግና ሽንኩርት ጨምሬ መጥበስ ጀምራለሁ። ያው ሁላችንም እንደምናውቀው ያው ቶፉ በጣም ብዙ ጠቃሚ ነገሮች አሉት በውስጡ፣ በጣም ጤነኛ ነው እና እንደዚህ እያደረግን በወጥም በተለያየ መልኩ እየሰራንም መጠቀም እንችላለን። እና በጣም ፕሌን የሆነ ቴስት ጣዕም ስላለው በደንብ ሲዝንድ መሆን አለበት። ይህንን ቅመም የጨመርኩት ነጭ ሽንኩርትና ዝንጅብል፣ የስጋ መጥበሻ፣ ቁንደ በርበሬና እርድ ነው። እርድ የጨመርኩት ለከለር ነው። እና ቅመሙን እናንተ በርከት እያደረጋችሁ ጨምሩት። ምክንያቱም በደንብ ሲዝንድ መቀመም ያለበት ምግብ ነውና ካልተቀመመ ጥሩ አይሆንም። እና በደንብ የምትፈልጉትን የምትወዱትን ቅመም በመምረጥ በደንብ መቀመም አለባችሁ። ከዛም ደግሞ ድቅቅ አድርጌ ከተፍኩትን ቃሪያ
ቶፉን ያያችሁት ነው ፍርፍር ብሏል። የተፈረፈረ ደግሞ ከሌለ ያው በማማሲያው ፍርፍር እያደረግን እንደዚህ ለአንድ 5 ደቂቃ ያህል እንጠብሰዋለን እያገላበጥን ማለት ነው። አሁን ይሄንን ስታዩ ማንም ሰው መቼም ቶፉ ነው የሚል የለምና የእንቁላል ፍርፍር ነው የሚመስለው። ጣዕሙ ራሱ በጣም ተቀራራቢ ነው። እዚህ ጋም ደግሞ ያው ለፍርፍር ያዘጋጀሁት ቁሊት እየደረሰልኝ ያለው የቀመሳችሁ ጨው ካነሰው ቅመምም ካነሰው ላይ ማድረግ ትችላላችሁ። አሁን እንዳያችሁት ቆንጆ ሆኖ ፍርፍር ብሏል። እንደ እንቁላል በቲማቲምም መስራት ትችላላችሁ። ቲማቲምም መጨመር ትችላላችሁ። እኔ ግን እንደ እንቁላል ፍርፍር ብሎ እንደዚህ እንዲሆን ስለፈለኩ ነው እንጂ ቲማቲም ጨምራችሁ በቲማቲም በትንሽ በርበሬ እንደዛ አድርጋችሁ ማዘጋጀት ትችላላችሁ። የስጋ መጥበሻ ቅቤ ምናምን ስለማይገባበት የስጋ መጥበሻ ቅጠሉ ካላችሁ እሱንም መጨመር ትችላላችሁ። እኔ ጋር ግን ስለሌለ ቃሪያ ሰንጠቅ አድርጌ ጨምሬያለሁ። ብዙ ውሃ አልጨምርበትም። እዚህ ላይ ደግሞ የሚገርማችሁ ነገር በጣም እንቁላል ኤግዛክትሊ እንዲሆን ጣዕሙ ከፈለጋችሁ ይሄ ያለ አይደለ ልክ እንደ ማጊ ቺክን ብራውን የሚለውን እሱን የቺክኑን መጠቀም ትችላላችሁ። ለምትጾሙ ደግሞ ያው የቬጂቴብል አለ እሱን ከላዩ ላይ መነስነስ ትችላላችሁ። እሱን ካደረጋችሁበት ከላዩ ላይ ኤግዛክትሊ እንቁላል ነው እንጂ ምንም አትለዩትም። እንዳያችሁት ይሄንን አሁን ብታቀርቡት ማንም እንቁላል አይደለም የሚል አይኖርምና የሚገርማችሁ ነገር ልጄ 2 ዓመት ልጄ በጣም ወዳው እንቁላል ስለምትወድ በቃ እንቁላል መስሏት ነው ራሱ የበላችውና በጣም ቆንጆ ነው። ሁሉ ጊዜ 2 ወር ሙሉ እንቁላል ሳንበላ መጠበቅ የለብንምና እንደዚህ አድርገን የግዴታም ደግሞ ለጾም ጊዜ ብቻ መሆን የለበትም። አንዳንድ ብዙ ቤተሰቦች አሉ እንቁላል መብላት የማይችሉና እንደዚህ አድርገን ለየት አድርገን በጤናማ መልኩ መስራት እንችላለን። እዚህ ጋር ደግሞ ያው ለፍርፍር እንዲሆን ብዬ ጠቅልዬ የቆራረጥኩት እንጀራ አለ። ያው ሳማስለው መበታተኑ አይቀርም፣ ግን እንደዛም ቢሆን እንደዚህ ሲታይ ስለሚያምር ያው እንደዚህ ያደረኩኝ ገልበጥ ያደረኩኝ ብዙ እንጀራ ሳላበዛ አፈረፈረዋለሁ። በዚህ አጋጣሚ መናገር የምፈልገው ነገር ሼር እያደረጋችሁ ሰብስክራይብ ካሜንት እየሰጣችሁኝ ለምታበረታቱኝ ሁሉ በጣም ነው ከልቤ የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ነው የምለው። ከዛ እንደዚህ አድርገን ያው ብዙ እንጀራ ላበዛውበትም ረጠብ ያለ ነው። እንደዚህ አድርገን በተለያዩ መልኩ ቆንጆ አድርገን ከእንቁላል ጋር እንዴት እንደሚያምር አያችሁት። እና ማንም ሰው ሊሰራው ይችላል። ጣፍጦን እንደዚህ አድርገን መብላት እንችላለን። እና ለዛሬ ያሰብኩት ስራ ይሄንን ይመስላል። በሚቀጥለው ስራ እስከምንገናኝ ድረስ በሰላም ቆዩ።